ሰላም፣ እንዴት ከረማችሁ? ታውቃላችሁ የአባትን መን ለእናት አለመናገር እናት እንዳሰማ ለማድረግ ታፍኖ ማልቀስ። ታውቃላችሁ እኔ እዛ ላይ ነኛለሁ። አምላክ ግራ ገባኝ። በዘመን እንዲህ አይነት ፈተና ገጥሞኛል። ተነሱ እንነሳ፣ ወልዐስር ብሎ ሲም እንዳይባክን ግዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ ሀገሬ ልጆች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። ዛሬ በጣም ያዘንኩበትና ልቤን የነካኝ ነገር አለ። እሱ ምንድን ነው? አርቲስት ገነት ንጋቱ አባቷ እና እናቷ ተመዋል። ነገር ግን አባቷ በጣም የከፋ ህመም ነው፣ እንዲሁም ጎማ ውስጥ ናቸው ማለት ነው። አርቲፊሻል መተንፈሻ ተደርጎላቸው ነው እና እንደ ሀቂቃ የሰው አባት ሲያመው፣ የሰው አባት ሰው ሲናገረው፣ የሰው አባት ሲሞት የኔ አባት ነው የሚመስለኝ። አባቴን በጣም እወደዋለሁ። እና እንደነገርኳችሁ አባቴን በጣም እወደዋለሁ። አባቴ ሲታመምብኝ አልፈልግም። አባቴ ሰው ሲናገርብኝ አልፈልግም። አባቴ የሆነ ስሜት እንድሰማ አልፈልግም። ዛሬ ሀቂቃ ገነት ንጋቱ ስታለቅስ የምወደው አባቴ፣ የምሳሳለት አባቴ፣ የምናፍቀው አባቴ እንደታመመ ያህል የተሰማኝ ማለት ነው። ሀቂቃ አባት አላረገዘም፣ አባት አልወለደም፣ አባት አላጠባም። ነገር ግን አባት ማለት ለእኔ ምን ልበላችሁ፣ ሀቂቃ አባትን የምታውቁት የአባትን ምንነት የምታውቁት አንድ ቀን አባታችሁ ከጎናችሁ ሲለይ፣ ያኔ አባታችሁ ለእናንተ ምን ያህል ክብር እንዳለው፣ አባታችሁ ለእናንተ ምን ያህል ቦታ እንዳለው ትረዳላችሁ። እና ውድ ጓደኞቼ ገነት ንጋቱ እንደዚህ ለምን አላለች? ሁላችሁ ሙስሊም ክርስቲያን ሳትሉ ለአባቷ ዱአ አድርጉላት። አባት የአባትን ፍቅር ለሚያውቀው ያውቀዋል፣ የአባትን ፍቅር ለሚያውቀው ያውቀዋል። ውድ ጓደኞቼ እስኪ ገነት ንጋቱ እንዴት እንደምታለቅስ እንያት። እስኪ ተመልከቷት። ሰላም፣ እንዴት ከረማችሁ? ገነት ሰላም ናችሁ? ናችሁ ሰሞኑን ጥሩ ሁኔታ ላይ ነበር? በጣም ብዙ ህይወት ገጥሞኝ ይህን ብዬ መግለጽ አልችልም። አባቴ ታሟል። ብራንዴ ብዬ አስተዋወቅኳቸው። አባቴ በጣም ታሟል። በጣም ትንፋሽ ይፈልጋል። በጣም አይሲ ውስጥ ነው ያለው። አርቲፊሻል መተንፈሻ እየተነፈሰ ያለው እና ውድ ጓደኞቼ አምላክ ለመንኩ አባት ሁላችንም እግዚኦ ለናል። ከጥላት መደበቂያ አማፊኛለች፣ ከሰዎች መከበሪያ። እንግዲህ ወቅቱ የጾም ነው። ህዝበ ክርስቲያን በጾም ላይ ያላችሁ ሁሉ ነገር ነው አባት። በአለም ደረጃ ያላችሁ ሁሉ ክርስቲያን ልንገራችሁ፣ ሙስሊሞች አባት ይህን ያህል ቦታ ባይኖረው የኛ የስማችን መጠሪያ ባልሆነ ኖሮ ብቻችሁን ታፍናችሁ ታውቃላችሁ። በአባት ስም የምንጠራበት ለምንድን ነው? አባት መመኪያ ነው። አባት ሁሉ ነገር ነው። ታፍኖ ማልቀስ ታውቃላችሁ። እና እኔ ዛሬ ነኝ ያለው
አባት ለሁላችንም ግራ ገባኝ። በዘመን እንዳልፈት ነገር ምን ማለት እንዳለብኝ ማለት ነው። መኖር መጀመሩ ነው። ምን እንደምላል አላውቅም። ሐቂቃ ምንም ባየው ቁጥር አባቴ ነው የማስበው። አባቴ የሆነ ነገር የሆነ ነው የሚመስለኝ። ከምንና ያለችንበት የለም። ዛሬ ገብተሽ ያሉኝ ምናልባት ሊያሰናብቱኝ ይሆናል ብዬ አሰብኩና ነፍሴ በጣም ተጨነቀ። ዛሬ መናገር አጠገቡ ቆሜ ሳይሆን ምኑ ነው የሚንከራተት። ዛሬ ጭራሽ በቃ ባርተሻ መተፈሻ እንዲደርጉ በጣም አባት ሳሞ እንደዚህ ሁና ማየት በጣም ከባድ ነው። አስባችሁታል? ለብቻዋ እንዳለችው እናቴን ታማለች ይላለች። ለብቻዋ ነው ይሄንን ግፍ ይሄን ስቃይ እየተሸከመች ያለች ማለት ነው። ምን ያሳዝን ነው። ሁላችንንም ዱአ እናድርግላት። የእሱ አባት ማለት ነው ሁላችንም አባት ናቸው። ስለዚህ ዱአ እናድርግላቸው። በመቀጠል አባዬ የኔ ማንነቴ የመኖሬ ቃና አባዬ ባንተ እንጂ ሌላ ማን አለና ለሰራከው ስራ ላረከው ውለታ ላስተማርከኝ እውነት የመስራት ትልቅነት መጠን በኖረው ዋጋ በተሰጠ ብድሬን ከፍዬ ልቤን በቆረጠ አታውቅም ይሆናል የሁል ጊዜ ሀሳቤ መግለጽ እንደማልችል ያለኝን የልቤን ለአባትነት ፍቅርህ ታዲያ ምን እላለሁ? እንደው በደፈናው አባ እየወድሃለሁ። ውድ ጓደኞቼ ሁላችሁም በዱአ አንርሳት። አባቶቻችንን እድሜና ጤና ይስጥልን። በስደት ላይ ያለንም ደግሞ አባታችን እናቶቻችን ምንም ሳይሆኑ በሰላም የምናገኛቸው አላህ ያድርገን። ውድ ጓደኞቼ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።